ሰላም ሰላም አክብሮታዊ ሰላምታችን በእያላችሁበት ይደርሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናችን እነሆ ተጀመረ። የዜናችንን አበይት ነጥቦች አስቀድመን እናስተዋውቃችሁ። በቅድሚያ በቀጣዩ ህዳር ወር ይጀምራል ስለተባለው ሁሉን አቀፍ ብሔራዊ ውይይት የተሰሙ መረጃዎች፣ እንደዚሁም አቶ ደመቀ መኮንን ከተባበሩት መንግስታት ድርጅት የአፍሪካና ዓለም አቀፍ ከፍተኛ ተወካዮች ጋር ያደረጉትን ውይይትም በዜናችን አካተናል። የሀገር መከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ሌተናል ጄኔራል አበባው ታደሰ አስተላለፉት ስለተባለው መልእክትም በዜናችን የምንዳስስ ይሆናል። ዛሬ የኢትዮጵያ አየር ኃይል በመቀለ ለስድስተኛ ጊዜ ያደረኩት ያለውን ድብደባ በተመለከተም በዜናችን የምናቀብላችሁ መረጃ ይኖረናል። የኢትዮጵያ ሀገር መከላከያ ሰራዊትም ዛሬ ከሰዓት በኋላ በሐሰተኛ ፕሮፓጋንዳ ዙሪያ ያወጣውን መግለጫም በዜናችን አካተናል። እንድትሰሙን በአክብሮት ጋብዘን ወደ ቀዳሚው ዜናችን ስናመራ በኢትዮጵያ በመጪው ህዳር ወር ብሔራዊ ውይይት ለማካሄድ መታሰቡ የብርካቶች መነጋገሪያ ነጥብ ነው። ቀን ያልተቆረጠለት ይህ ብሔራዊ ውይይት የትኞቹ ወገኖች ይሳተፋሉ የሚለው ገና በይፋ እንዳልተነገረ የሀገር ውስጥ መገናኛ ብዙሃን የዘገቡ ሲሆን፣ የውይይት ተሳታፊዎች ግን በሰላማዊ ፖለቲካ ሂደት ላይ የሚገኙ የፖለቲካ ፓርቲዎች እንደሚሆኑ ይጠበቃል ተብሏል። ከዚህ መረጃ መውጣት በኋላ የኦሮሞ ፌዴራሊስት ኮንግረስ ወይንም ኦፌኮ ለረጅም ጊዜ ሲቀርብ የቆየው የብሔራዊ ውይይት ጥያቄ አሁን የመንግስትን ጆሮ ማግኘቱ መልካም መሆኑን በመግለጽ ከዚህ አስቀድሞ ግን ሁሉም የፖለቲካ እስረኞች እንዲፈቱ በይፋ ጠይቀዋል። በተጨማሪም ኦፌኮ ውይይቱ መሳሪያ ከታጠቁ ወይንም እንደ ህወሓትና ኦነግሽን አይነቶቹ ኃይሎች ጋርም መደረግ እንደሚኖርበት ነው በይፋ ጠይቀው። ጠቅላይ ሚኒስትር አብይ አህመድ በመስከረም ወር የአዲስ መንግስት መስረታ ጊዜ ብሔራዊ ውይይት ሊካሄድ እንደሚችል በመስቀል አደባባይ በተካሄደ የባለሲመት ንግግራቸው ላይ ፍንጭ መስጠታቸው ይታወሳል። ነገር ግን ከፍተኛ የመንግስት ባለስልጣናት በአሸባሪነት ከተፈረጁ ቡድኖች ጋር የብሔራዊ ውይይት እንደማይካሄድ እየገለጹ ይገኛል። በዚሁ አቶ ደመቀ መኮንን ከአውሮፓ ህብረት ከፍተኛ ባለስልጣናት ጋር ወዳደረጉት ውይይት እናምራችሁ። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን የአውሮፓ ህብረት የዓለም አቀፍ ትብብር ኮሚሽነር ጁታ ዩራፕሌንንና የህብረቱ የአፍሪካ ቀንድ ልዩ ተወካይ አንቲ ዊበርን በጽህፈት ቤታቸው ተቀብለው አነጋግረዋል። የህብረቱ ባለስልጣናት በኢትዮጵያ ስኬታማ ምርጫ በመካሄድ የተሰማቸውን ደስታ ገልጸው አዲሱ መንግስት በሀገሪቱ ያለው የጸጥታ ችግሮችንና አስተዳደራዊ ጉዳዮች በተመለከተ እየወሰዳቸው ያሉ እርምጃዎች ዙሪያ ማብራሪያ ጠይቀዋል። አክለውም መንግስት እያካሄደ ያለውን የልማትና የለውጥ ስራዎች ለመደገፍ ህብረቱ ፍላጎት እንዳለው ነው የጠቆሙት። በሌላ በኩል በሀገራችን ሁሉንም የፖለቲካ ኃይሎች ያቀፈ ውይይት እንዲጀመር፣ የሰብአዊ እርዳታ ተደራሽ እንዲሆን፣ የሰብአዊ መብት ጥሰቶች በገለልተኛ አካላት እንዲጣሩና አጥፊዎች በህግ እንዲጠየቁ ጥሪ አቅርበዋል። አቶ ደመቀ መኮንን በበኩላቸው የሰብአዊ እርዳታ ተደራሽ እንዲሆን መንግስት በቁርጠኝነት በርካታ እርምጃዎችን መውሰዱን አብራርተዋል። የሰብአዊ መብት ጥሰት ምርመራ በጠቅላይ አቃቤ ህግ እንደዚሁም ከዓለም አቀፍ ተቋም ጋር በጥምረት መደረጉን ጠቅሰው የሰብአዊ መብት ጥሰት ፈጻሚዎችን ተጠያቂ ለማድረግ በመንግስት በኩል የማያወራ አቋም መኖሩንም ገልጸዋል። አያይዘው መንግስት ወራሪው የህወሓት ቡድን የደቀነው አደጋ ከመከላከል ጎን ለጎን የፖለቲካና ኢኮኖሚ ሪፎርሞችን ያካሄደ መሆኑን አስረድተው ለዚህ ህብረቱ ድጋፍ አስፈላጊ መሆኑን ነው የጠቆሙት። በአማራና በአፋር ክልሎች የሰብአዊ እርዳታ ለሚያስፈልጋቸው ወገኖች ህብረቱ በአየር የሰብአዊ እርዳታ እንዲደርስ ጠይቀዋል። የህወሓት ቡድን በአማራና አፋር ክልል ከያዛቸው ቦታዎች ለቆ እንዲወጡ ህብረቱ ግፊት እንዲያደርግ እንደዚሁም ድርጊቱን ማውገዝ እንደሚጠበቅበትም አቶ ደመቀ ጠይቀዋል። ሌተና ጀነራል አበባው ታደሰ በወቅታዊ ጉዳይ ዙሪያ መልእክት እንዳስተላለፉ እየተነገረ ነው። ህዝቡ ደጀንብ መሆን ከጀርባችን ሁኑልን፣ ወታደራዊ ጥበቡንም ለኛ ተወልን ሲሉ መልእክት ማስተላለፋቸውን የተሰማው የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ኢትዮጵያ እየሞትን የምናስቀጥላት እናት ሀገራችን ናት፣ ይሄ ከአባቶቻችን የወረስነው እውነተኛው ማንነታችን ነው ማለታቸውን የተሰማው ለአማራ፣ አፋር እንደዚሁም በአጠቃላይ ለመላ ኢትዮጵያ ህዝብ የማስተላለፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብለው በአደባባይ ተናግረው የተነሳው ጥላታችን ግባተ መሬት በቅርቡ ይጠናቀቃል ማለታቸውም ተናግረዋል። ሆኖም ግን የአሸባሪ ፕሮፓጋንዲስቶችና የእርሱ ተላላኪ ባንዳዎች በሚነዙት ወሬ ባለመሸበር እንደዚሁም በማወቅም ሆነ ባለማወቅ ሙያዊ ክህሎት ሳይኖራቸው ከሐሰተኛ መረጃ ተነስተው ያልተገባ አስተያየትና ንቀፋ ለሚሰጡ ቡድኖችና ግለሰቦች ጆሮ ሳትሰጠው በውስጣችን የተሰገሰጉ የአሸባሪው ተላላኪዎችና ባንዳዎችን በመያዝ አካባቢያቸውን ከአሸባሪዎች በመጠበቅና ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራል ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውል ማለታቸውን የተሰማው የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል የህወሓትን የልዩ ኃይል ማሰልጠኛ መደብደቡን ገልጿል። አየር ኃይል መቀለ የሚገኘውን የህወሓትን የልዩ ኃይል ማሰልጠኛ ተቋም መደብደቡን የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ በፌስቡክ ገጹ እንዳስታወቀው መቀለ ከውሃ አካባቢ የሚገኘው የልዩ ኃይል ፖሊስ ማሰልጠኛ ተቋም ዛሬ በአየር ኃይል ተመቷል። በአሁኑ ወቅት በተቋሙ በርካታ የሽብር ቡድኖች ታጣቂዎች እየሰለጠኑ የሚገኙበት እንደሆነም አዲስ የተቋቋመው የመንግስት ኮሙኒኬሽን አገልግሎት በዛሬው መግለጫ አስታውቋል።
የኢትዮጵያ ሀገር መከላከያ ሰራዊትን በተያያዘ መግለጫ አውጥቷል። የሐሰት ፕሮፓጋንዳ የሰራዊታችንን የድርግስጋሴ አይገታም ብሏል። ህዋት ከመታወቀባቸው ስልቶቹ መካከል አንዱ ቅጥፈት መሆኑ ነው የመከላከያ ሚኒስቴር በዚህ መግለጫ አስተዋቀው። ቡድኑም ጉልበት ሲያንሰው ምላሱ ይረዝማል ያለውን ሆንክ ያላደረገውን አደረኩ ይላል። ይህ ደግሞ ጥርሱን የነቀለበትና ተወልዶ ያደገበት ባህሪው መሆኑ ነው ይህ መግለጫ ያተተው። አንድም ቀን ካፉ ኡነታ ተገንታ የማይታወቀው የሽብርተኛ ሽንፈቱን የሚሸፍነው የሰራዊታችንን ስም በመጥልሸትን ያለው ሚኒስቴሩ ደጋፊዎቹ ኪሳራውን እንዳውቁ ሰላማዊ ህዝብ ልጆችንና ምግብ እንዳይጠይቅ እንደዚሁም ዓለም አቀፍ ማህበረሰቡ ኖረኝነታቸውን እንዳይገነዘብ ሁልጊዜ የተለመደ ስልት አለው ይህም የሰራዊቱን ስም ማጥልሸት መሆኑን ነው መግለጫ የጠቆመው። ጀግናው ሰራዊታችን ባለውለበትና ባህሪው ባለውነ ጉዳይ በህዋት ፕሮፓጋንዲስቶች በስሙን ተደጋጋሚ ድራማ እየተሰራበት አይተናል ሰምተናል። እዚህ ቦታ ሰላማዊ ህዝብ ገደል ከተተ እዛ ደግሞ አቃጥለ የሚለው በውሸት ተቀለባብረው ለዓለም የደረሱ ተውኔቶችንም ታድመናል ይላል። እነዚህ ተደጋጋሚ በመከላከያ ኃይላችን ላይ ሲደረጉ የነበሩት የስም ማጥፋት ዘመቻዎች ልክ ጻህ እንደመጣው የጠዋት ጤዛ ወዲያው እውነታው ታውቆ ይጋለጣል። ለጊዜው ደጋፊዎችን ቢያስጨፍርም የኋላ ኋላ እውነቱን ህዝባችንና ዓለም አቀፍ ማህበረሰቡ እየተገነዘቡት መጥቷል ነው ያለው። መዋሸት የማይሰለቸው ይህ ቡድን አሁንም የሰራዊታችንን ስም ለማጥቆር በእንቅስቃሴ ላይ ይገኛል ሲል ነገለጸው። ሰራዊቱ ሰላማን ገደለ አረደ የሚለው ከብት ባለለበት አይነት ድራማ ለማሳየት በዝግጅት ላይ ይገኛል ያለው የመከላከያ ሚኒስቴር መግለጫ ይህም እንደከዚህ ቀደሞቹ እርቃኑን መቅረቱ አይቀርም ምክንያቱም ቅጥፈት የሚሸከም ህዝብ ስለሌለን ነው ያለው። የመከላከያ ሰራዊታችን ሰባዊ ስሜት ያለው ህዝባዊነቱን ዛሬ አሸባሪ ህዋት ቢክደም ዓለም የሚያውቀው ጉዳይ ነው። ህዝብ ሲቸገር የሚያካፍል ሲታመም የራሱን መድኃኒት የሚሰጥ ህዝብ ሲጠማ የሚያጠጣ ሊገሉት የሚመጡት ሲማረኩ የራሱን ረሽን አካፍሎ ጾሙን የሚውል አዛኝ ሩሩና ደግ ስራዊት ነው ያለን ብሏል። በዚህ መግለጫ ምንም እንኳን ጥላቶቹ ያለውለበትንና ባህሪ ያለውነውን ጭቃል ይለጥፉበት ቢሞክሩም እሱ ግን እንደስካሁኑ ለእውነትና ለርትዕ በመቆም የድልግስጋሴውን አጠናክሮ ይቀጥላል ብለዋል። የኢትዮጵያ ሀገር መከላከያ ሚኒስቴር መግለጫ። ወደ ሸገር ታምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ፣ ሼር አድርጉ። ሸገር ታምስንም ሰብስክራይብ ያደርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።